ሰላም እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የድርቆሽ ፍርፍር እንዴት አድርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እሺ፣ የድርቆሽ ፍርፍሩን ለመስራት 2 የሾርባ ማንኪያ የቲማቲም ድልህ፣ 1 ሻይ ማንኪያ ኮረሪማ፣ 5 ፍሬ ደቆ የተከተፈ ነጭ ሽንኩርት፣ 2 የተቀጠቀጠ ወይም ደቆ የተከተፈ ቲማቲም፣ 1 ትልቅ ራስ የተከተፈ ቀይ ሽንኩርት፣ በርበሬ፣ ዘይት፣ ጨው፣ ቃሪያ እና ድርቆሽ ነው የሚያስፈልገን። እሺ፣ ሽንኩርታችንን ዘይት ጨምረን እናበስለዋለን። እሺ፣ ሽንኩርታችንን ከዘይቱ ጋር እንዲህ ካቁላላን በኋላ ነጭ ሽንኩርቱን ጨምረዋለሁ። ከዛም ትንሽ አማስለዋለሁ አብሬ። ልክ የነጭ ሽንኩርቱ ሽታ ውድ ሲያረግ ቲማቲም እንጨምራለን። ቲማቲም ጨምራለሁ እና የቲማቲም ድልሁንም ጨምራለሁ። አንዱንም ብቻ መጠቀም እንችላለን። የቲማቲም ድልሁን ወይም ደግሞ ቲማቲሙንም ብቻ መጠቀም እንችላለን። እኔ ሁለቱንም ነው የማረገው እና አብሬ ትንሽ አቁላላዋለሁ በርበሬ ከመጨመሬ በፊት። እሺ፣ አሁን የኮረሪማ ጨምራለሁ። በርበሬ ጨምራለሁ። 3 የሾርባ ማንኪያ በርበሬ አረጋለሁ። እናንተ የምትፈልጉትን ያህል መጨመር ትችላላችሁ፣ ያው እንደምትሰሩትና እንደምትወዱት መጠን ማለት ነው። እና ውሃ ጠብ እያደረኩኝ በደንብ አርጌ አቁላላዋለሁ። አሁን ጨው ጨምራለሁ፣ ያው እንደምትፈልጉት መጠን እና ውሃ ከልሳለሁ። እና ውሃው ሲፈላ ድርቆሻችንን እንጨምራለን። እሺ፣ ውሃው እንዲፈልቶልናል። ቅቤ የምትጨምሩ ከሆነ አሁን ቅቤውን ትጨምራላችሁ። ያለ ቅቤ ከሆነ ደግሞ የምትሰሩት እሳቱን እናጠፋውና እንጀራ ድርቆሻችንን እንጨምራለን። እንዳያንስ ውሃው እንዳያንሰው ቼክ እያደረግን እንጨምራለን። እና ቀስ እያለን ነው የምናማስለው እንዳይቦካብን። እንጀራውን በሞቀ ውሃ አርሳችሁ ማድረግ ትችላላችሁ። እኔ ግን ይሄኛውን ነው የምመርጠው። ትንሽ ያስጨምረኛል። እና ጫን ብዬ ሙሉ ለሙሉ ሶስ ውስጥ
እንዲደርሰው ማለት ነው። እንትኑ ሱጎ እንዲደርሰው ከዛ ቃሪያዬን ጨምራለሁ እና ለ5 ደቂቃ ክድና አድርጌው እቆያለሁ እንጀራው ራስ እስኪል ማለት ነው። ይሄንን ይመስላል እንግዲህ ተመልካቾቼ፣ እንደምትወዱት ተስፋ አደርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ለምታበረታቱኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ እሺ በኦቭን ድርቆሽ መስራት ለምትፈልጉ እንጀራ ማድረቅ ለምትፈልጉ እንደዚህ አነሳ አነሳ አድርገን እንጀራችንን እንቆርጠውና በ170 ዲግሪ ኦቭን ውስጥ እንከተዋለን እና በመሃል እያማሰለን ምንም እርጥበት እስከማይኖረው ድረስ በደንብ ድርቅ እስኪል ድረስ እናደርቀዋለን ማለት ነው። ልጆቼ ይሄ ከ1 ሰዓት በኋላ ነው። እንዲህ እንደምታዩት ድርቅ እያለ ነው እና አሁንም አስገብቼ እተወዋለሁ። በመሃል እንደዚህ እናየዋለን ማለት ነው። እሺ ከ3 ሰዓት ተኩል በኋላ ይሄው እንዲህ እንደምታዩት ድርቅ ብሏል። ያው እንዲህ እንደምታዩት ድርቅ ብሏል። አውጥቼው እናየዋለን። እሺ አውጥቼዋለሁ ተመልካቾቼ። ይሄው በጣም እንደምታዩት ድርቅ ብሏል። ቆንጆ ድርቆሽ ነው የሆነው። እኔ በትንሹ ስለሰራሁ ነው። በብዛት መስራት የምትፈልጉ ከሆነ በ2 እቃ ወይም ደግሞ ተለቅ ባለ እቃ አድርጋችሁ ማድረቅ ትችላላችሁ ማለት ነው። አሁን ይሄንን 3 ሰዓት ተኩል ነው የፈጀበት። ብዙ ከሆነ ግን ከዛ በላይ ሊሆን ይችላል። ያው እርጥበቱን ሁሉ ትቶ እንደዚህ ድርቅ እስኪል እና ቋ እስኪል ድረስ ተሰብሩት ነው የምታቆዩት ማለት ነው። ከዛም ከቀዘቀዘ በኋላ እንደዚህ በላስቲክ እሽግ አድርጋችሁ አስቀምጣችሁ የድርቆሽ ፍርፍር መስራት ስትፈልጉ አውጥታችሁ መስራት ነው ማለት ነው። እና ይሄን ይመስላል። እንደሚጠቅማችሁ ይህ ቪዲዮ ተስፋ አደርጋለሁ። በቤት ውስጥ በኦቭን ድርቆሽ እንዲህ በቀላሉ ማዘጋጀት እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ